بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين والدنيا تكبرت يا تجويد السلام عليكم ورحمة الله وبركاته يا الله سبحانه وتعالى فقعدونا زارم لا أهل الدنيا كذي يثقري በመጀመሪያው ላይ ታስታውሱ ከሆነ ባሳለፍነው ደርስ ማለት ነው ስለ ተጅዊድ አጠቃላይ ተመልክተናል ምን ማለት እንደሆነ ሸሪያዊ ድንጋጌው ምን ይመስላል እንደዚሁም ደግሞ የተጆር ትምህርትን መማራችን ጥቅሙ ፋኢዳው ምንድን ነው የሚለውን እንደዚሁም ደግሞ ላህም ወይም ስህተት የሚባሉት እነማንነማ እንደሆኑ መራቅም እንዳለብን ከነሱ በተወሰነ መልኩ ከዚህ በፊት ነዋል ማለት ነው የዛሬው ትምህርታችን ደግሞ ከዚህ በፊት ጠቅሽላችሁ እንደነበረው የንባብ ፍጥነት ደረጃዎችን ቱ ሱራቱ ራ የሚባለው ላይ እንደዚሁም ደግሞ እስቲዓዳ ና በስመላ ያላቸው አነባበብ በተመለከተ ይሆናል የምናየው ማለት ነው እንሻ እንሻላህ ያው አላሰፋባችሁም ለመያዝ መሞከርም ይተበቅባችኋል እንሻላህ ይሄን ፍጥነት ደረጃዎች የሚባሉት እንመናችሁ የንባብ ፍጥነት ደረጃዎች በተመለከተ ግንዛቤ ለመስተት ያክል የንባብ ፍጥነት ማለት ብዙ ጊዜ ስናነብ ፈጥነን የምናነብበት አጋጣሚ አለ በጣም ቶሎ ቶሎ ብለን በመካከለኛ ፍጥነት የምናነብበት አጋጣሚ አለ ደግሞ አንዳንድ ጊዜ በጣም በዝግታ የምናነበው የአነባብ ሂደት አለ እና ቁርአን በሚነበብበት ጊዜ ትክክለኛ ወይም ደግሞ ፍጥነት ደረጃዎች ስንት እንደሆኑ ማወቅ መቻል ይኖርብናል ለምን አንዳንድ ጊዜ ማንበብ ብንፈልግ እንኳ በዚህ በተፈቀደው የፍጥነት ደረጃ ማንበብ ያስችለን ዘንድ ማለት ነው እና የንባብ ፍጥነት ደረጃዎችን የተጅር ምሁራኖች በጣም በዝርዝር ያስቀምጧቸዋል ከነዚህ ካስቀምጧቸው ውስጥ ግን ሶስቱ በዋነኛነት ይቀምጣሉ አንደኛው አተሐቂቅ የሚባለው ነው አተሐቂቅ የሚባለው በጣም ረጋ ብለን ፊደላቶችን ከትክክለኛ ቦታቸው በማውጣት ትክክለኛ ባህሪያቸውን በመስጠት የሚሳበውን በአቅሙ ማለት ነው ምሳሌ ስድስት ሐረካ የሚሳብ ከሆነ ስድስት ሐረካውን ሳናዛነፍ ሳንፈጥንበት በጣም ረጋ ብለን ዋዲሕ በሆነ መልኩ ተሐቂቅ በሆነ መልኩ የምናነበው የንባብ ሂደት ነው ይህ የመጀመሪያው የንባብ ፍጥረት ማለት ነው ወይም ደግሞ በጣም በዝግታ የምናነበው ማለት ነው በጣም በዝግታ በጣም ረጋ ብለን ሳንፈጥን የምናነበው የንባብ ሂደት ተሕቂቅ ተብሎ ይጠራል በዚህ የንባብ ፍጥነት ደረጃ ላይ ማንበብ እንደሚቻል ያስቀምጣሉ ብዙ ጊዜ ረጋ ብለን በምናነብበት ጊዜ ወይም ደግሞ ተሕቂቅ በሚባለው የንባብ ፍጥነት በምናነብበት ጊዜ የሚከሰቱ ስህተቶች አሉ ያኔ በጣም ረጋ ብለን ስናነበው አንዳንድ ጊዜ ከመጠን በላይ የምናልፍ እንኖራለን ምሳሌ ፊደላቶቹ ሐረካ ያላቸው ከሆኑ እነዚህን ሐረካዎች በጣም ከዘገየንባቸው ከመጠን በላይ ከቆየንባቸው ሌላ ፊደል የሚወለድበት አጋጣሚ ይፈጠራል ወይም ደግሞ ሌሎችንም ህግጋቶችን በተመለከተ ከመጠን በላይ ማለፍ መቻል የለብንም እነዚህ ነገሮች እንዳይከሰቱ መጠንቀቅ ይኖርብናል እና አንደኛው የንባብ ፍጥነት ደረጃ አተሕቂቅ የምንለው ነው በጣም ረጋ ብለን የምናነበው የንባብ ሂደት ማለት ነው እናም በዚህ የንባብ ፍጥነት ማንበብ እንችላለን በጣም ረጋ ብለን ማለት ነው ነገር ግን እነዚህ ከላይ የተጠቀሱት መስፈርቶችን ማሟላት ይኖርብናል ምሳሌ በጣም ረጋ ብለን ህግጋቶችን በመጠበቅ ፌደላቶችን ከሚወጡበት መውጫ በማውጣት ትክክለኛ ባህሪያቸውን በመስጠት ረጋ ብለን የምናነበው ሂደት ስለሆነ እነዚህ መስፈርቶች በማሟላት ማንበብ ይቻላል ማለት ነው ሁለተኛው የንባብ ሂደት አተድዊር የምንለው ነው በመካከለኛ የሆነ ፍጥነት የምናነበው ነው ያ ማለት አብዛኞቻችን የምናነበው የንባብ ሂደት ነው ይሄ ና ሶራት ላይ ስንሰግድ የምናነበው ነው እንደዚሁም ደግሞ ብቻችንንም ስንቀራ የምናነበው ነው በተለይ ለ ወይም ደግሞ በተለይ ትርጉሞችን ለማወቅ በምንጥርበት ጊዜ የምንጠቀሙ የአነባበብ ሂደት ነው በጣም ረጋ ብለን አደለም የሚሆነው ወይም ደግሞ በጣም አንፈጥንም በሁለቱ በፍጥነትና በዝግታ መካከል ያለ የሆነ የፍጥነት ደረጃ ነው የአነባበብ ሂደት ነው ተድዊር ተብሎ ይሰየማል ወይም ደግሞ ተድዊር ተብሎ ይጠራል ተድዊር የተባለበት ምክንያት በሁለቱ መካከል የሚገኝ ስለሆነ ነው በአነትም በፍጥነትና በዝግታ መካከል የሚገኝ መካከለኛ የሆነ ፍጥነት ማለት ነው ይህንን በምናነብበት ጊዜ ያው ህግጋቶቹ እንዳሉ መጠበቅ ይኖርባቸዋል በመካከለኛ ፍጥነት ስለሆነ ማለት ነው እናም ይህንን ያው ብዙ ጊዜ ተወዳጅና ብዙ ሰዎች የሚጠቀሙት ብዙ ጋሪዎች የሚጠቀሙት የንባብ ፍጥነት ደረጃ ነው በዚህ ያው ብዙቻችን ማንበባችንም የተሻለ ይሆናል ማለት ነው ሌላው ሶስተኛው አልሀድር የምንለው ነው ሀድር ማለት ፍጥነት እንደማለት ነው ፈጥነን የምናነበው የንባብ ሂደት አልሀድር እንለዋለን ይህ ሀድር ፍጥነት ሲባል ምን ለማለት ተፈልጎ ነው ወደሚለው ስንመጣ በፍጥነት በምናነብበት ጊዜ ህግጋቶችን መጠበቅ መቻል አለብን እንደዚሁም ደግሞ ፊደላቶችን ከመውጫ ቦታቸው ማውጣት እንደዚሁም ደግሞ ትክክለኛ የሆነ ባህሪያቸውን መስጠት መቻል አለብን ነገር ግን ፈጥነን የምናነበው ፈጥነን አነበብን ማለት አንዱ ከሌላኛው ፊደል ጋር እየጨፈለቅን ማንበብ ሳይሆን ትክክለኛ የሆነ ንባቡን መጠበቅ መቻል አለብን ነገር ግን እንፈጥናለን እንዴት ነው እዚህ ላይ የሚገመተው ወደሚለ ስንመጣ ምሳሌ ስድስት ሀረካ የሚስበዋሉ ሁለት ሀረካ የሚስበዋሉ አራት ሀረካ የሚስበዋሉ ሁናን በተመለከተ የተለያዩ ህግጋቶችን በተመለከተ ፍጥነታቸውን እንቀንሳለን ግን ግምታዊው ወይም ደግሞ የመሳቡ መጠን ወይምዛ ቦታ ላይ የመዘጌታችን መጠን ግን ይቀነሳል ይህንን እንሻላ መድ ላይ ወይም ደግሞ መሳቢያ መሳቢያዎች ላይ በምንመለከትበት ጊዜ በሰፊው እንዴት እንደሆነ እንመለከተዋለን ነገር ግን ሀድር ማለት በፍጥነት ማንበብ ማለት ነው በፍጥነት ማንበብ ሲባል ግን ልክ አንዳንዶቻችን እንደምንፈጽመው ህግጋቶችን የጨፈላለቅን አይደለም ማንበብ ያለብን ህግጋቶችን መጠበቅ ይኖርብናል ፊደላቶችን ከመውጫ ቦታቸው እናነባዋለን ነገር ግን ፍጥነቱን እንትንቀንሰዋለን አሁን ለምሳሌ በጣም ዝግ ብለን ስንስበ የነበሩ ወይም በመካከለኛ ፍጥ ስንስበ የነበረውን የመሳቢያ መጠን እንቀንሰዋለን በዛ መልኩ እንጂ የሚነበበው ፊደልን ከፊደል ጋር በጣም ይፈጥነን የማያስታውቅ አድርገን የምናዳብበት ሁኔታ ሂደት አለ ይህን ትክክል የሆነ አይደለም ይህንን ማስተካከል መቻል አለብን ማለት ነው እና የንባብ ፍጥነት ደረጃዎች እነዚህ ሶስቱም አተቂቅ አተድዊር አልሀድር ሶስቱም እነዚህ ንባብ ፍጥነት ደረጃዎች እየተፈቀዱና የሚቻሉም ናቸው ማለት ነው እንሻላ ሁላችንም በነዚህ የንባብ ፍጥነቶች ማንበብ እንችላለን ምነገር ግን አተቂቅ የሚለውን በመማር ማስተማር ጊዜ ማንበቡ የተወደደ ነው ምሳሌ እናንተና ነው እየተማማር ያለን ቦት ሁኔታ ነው ያለው በዚህን ጊዜ ለእናንተ ግልጽ እንደሆንላችሁእና ፊደላቶችን በትክክል እንድትሰሟቸው ያስችል ዘንድ ተሕቂቅ በሚባለው የአነባበብ ሂደት ማንበቡ ተመራጭ ይሆናል ተድዊር ደግሞ እንደዚሁ በሰላት ጊዜ ስናነበው እንደዚሁም ደግሞ ለብቻችን ስንቀራ ምናም እንደዚህ ተድዊሩ ጥሩ የተመረጠ ነው አልሀድር ደግሞ ምናልባት ፈጠን ብለን ማክተም ብንፈልግ ብለን መቅራት ብንፈልግ ይህንን ሀድር የሚለውን የፍጥነት ደረጃ እንጠቀመዋለን ነው እንግዲህ የንባብ ፍጥነት ደረጃዎች እነዚህ ሶስቱ አሉ ሌሎችንም ይጨምራሉ ነገር ግን እነዚህ ሶስቱ በብዙ የተጁድ ምሁራኖች ዘንድ የተጠቀሱ ሆነው ነው የምናገኛቸው በቀጥታ የምናልፈው የሚሆነው ከሰዓታችን አንጻር ማለት ነው እስቲያዳ ና በስመላ ነው የምንመለከተው እስቲያዳ በስመላ ያው ሰፋ ያለ የሆነ ትንታኔ አላቸው ነገር ግን ያው ከሰዓታችን አኳያ ንባባቸውን በተመለከተ ነው የምንመለከተው ስቲያዳ የሚለው አዕዙ ቢላህ ምን ሸይጣን ረጂም የሚለውን አረፍተ ነገር ለመወከሌ የመጣ የሆነ በአጭሩ የምንጠቀመው ነው ስቲያዳ መጠበቅ እንደማለት ነው ወይም ደግሞ ጥበቃን መፈለግ የሚለውን ትርጓም ይዝልናል ስቲያዳ የሚባለው አዕዙ ቢላህ ምን ሸይጣን ረጂም የሚለውን መሆኑን ያው ብዙዎቹ ያመላክታል ወይም ደግሞ ከአላ ስን ወተላ ወይም ደግሞ በ ከ ስ ዝነት ከተባረረውና እርጉም ከሆነው ሰይጣን በአላ ስ ተላ ጥበቃን መፈለግ ማለት እንደሆነ ያስቀምጣሉ እናም ማንኛችንም ቁርአን ለማንበብ በምንፈልግበት ጊዜ ይህንን እና አሳሳች የሆነውን ሰይጣን ተጠብቀን መሆን ይኖርበታል አንዳንዶች የእውቀት ቤቶች አዱ ቢላ ምን ሸጣን ረጂም ወይም ደግሞ እስትዓዳን ዋጅብ አድርገው ያስቀምጣሉ ሌሎች ደግሞ እንደዚሁ ግደታ አለመሆኑንም ያስቀምጣሉ ነገር ግን አላ ስብን ተላ በቁርአኑ ላይ እንደጠቀሰው ፈኢዛ ቀረአተ ልቁርአነ ፈስተዒዝ ቢላህ ምን ሸጣን ረጂም ይላል فإذا قرأت القرآن قرآن بانبب جزي فاستعد بالله بأن الله سبحانه وتعالى تتبك من الشيطان الرجيم كالله زرتنا كالله زلت كتبار رونا أرقوم كهونا وسيطان إلا أن يهنن أه كالله سبحانه وتعالى أه زند مالتنا لمن ناقينيو آه طرونا ሼጣን መግባት የለበትም ስለዚህ ይህንን አሳሳች የሆነውን ጎትጓች የሆነውን ሰይጣን ተጠብቀን መሆን ይኖርበታል የምንጀምረው ስለዚህ ቁርአን በምንጀምርበት ጊዜ አውዱ ቢላ ምን ሸጣን ረጂም የሚለውን ተጠቅመን ብንጀምረው ይህንን ትሩፋት እናገኘዋለን ወይም ደግሞ ከእንደዚህ አይነቱ አሳሳች ና ጎትጓች ከሆነ ሰይጣን እንጠበቃለን ማለት ነው ስለዚህ ትልቅ የሆነ ጥቅም ነው ያለው ይህንን ደግሞ መዘንጋት የለብንም ማለት ነው ግደታ ነው አይደለም ወደሚ ወደነ ድንጋጌው ግን ስንመጣ ይህንን የውቀት ባልተ ቤቶች እንዳስቀምጡት ያው አራጀ የሚለው የሚለውን ነው እንጂ የሚያስቀምጡት ያው ግደታ የሚለውን ያሩት ቢኖሩም ወይም ደግሞ ብዙ ድጋፊዎች ቢኖሩትም ይሄኛው የተወደደ የሚለውን ግን በዛ የሚሉ የእውቀት ባልቴ ቤቶች ይደግፉታል ማለት ነው ስለዚህ ያው ግደታ አይደለም ወደሚለው ሳይሆን እኛ ንገባ የሚገባው ቁርአንን ለማንበብ በምንፈልግበት ጊዜ እስቲ ብለን መጀመራችን ጥሩ ነው ምክንያቱም እንዳንወሳወስ ጎትጓች እንዳይመጣብን እንደገና ደግሞ በስነ ስርዓት ቄላታችን እንድናነብ ልንሆን ስለምንችል ይህንን እስቲያዛ የሚለውን አንብበን ወይም ደግሞ እስቲያዛ የሚለውን ወይም በአላ ተጠብቀን ማንበብ መቻል አለብን ማለት ነው ሌላው የስቲያዳ አይነቶች አሉ እንዴ የሚል ጥያቄ ልጠየቅ ይችላል አዎ እስቲያዳ ብዙ አይነቶች ናቸው በአላ ስብን የምንጠቀምባቸው ወይም ደግሞ ከአላ የምንጠበቅባቸው ብዙ የስቲያዳ አይነቶች አሉ በቁርአን ላይ የተጠቀሰው አዙ ቢላህ ን ረጅም የሚለው በላጭ መሆኑን ወይም ደግሞ በሁሉም ቆራዎች ዘንድ የተወደድ ና ተመራጭ ሆነውን ይህን ነው ነው አውዱ ቢላ ሚን ሸይጣን ረጂም ግን ከስቲያዳ ውጭ አሉ በርከት ያሉ የሆኑ ስቲያዳዎች አሉ ምሳሌ ኢብኑ ጀዘሪ ረህመቱላሂ አለይ አንሹ ፊ ቂራተ 10 በተሰኘው ኪታባቸው ላይ ያስቀምጧቸው ነው እንመልከት

من الشيطان الرجيم لن نشلالن أعوذ بالله العظيم من الشيطان الرجيم إن الله هو السميع العليم لن أعوذ بالله السميع العليم من الشيطان الرجيم إن الله هو السميع العليم لن أعوذ بالله من الشيطان الرجيم واستفتح الله وهو خير الفاتح لن ወይም ደግሞ አዕዙ ቢላህ ልዓም ወቢወጅህ ከሪም ወስልጣን ልቀዲም ምን ሸጣን ረጅም አሁን ላይ ላይ የጠቀስኳቸው እነዚህ ሁሉም ናቸው በፈለግ ነው አይነት ተጠብቀን ቁርአንን መጀመር እንችላለን ማለት ነው ስለዚህ ማናችንም ቁርአን ለመጀመር በምንፈልግበት ጊዜ ከአላ በሆነ ተጠብቀን ወይም ደግሞ ጥበቃን ፈልገን ልንጀምር ይገባል ማለት ነው ይህንን ይመሳል አይነቶች በተመለከተ ሌላው ከፍ አድርገንና ዝቅ አድርገን የምናነብበት ሁኔታ አለ ምሳሌ በማንኛውም የስራ ስግደት ውስጥ እስቲያ ከፍ ተደርጎ አይነበብም እስቲያዳ ዝቅ አድርገን ድምፃችንን ሳናወጣ ነ የምናነበው እንደገና ደግሞ ሌላው ቀስ ብለን በምናነብበትም ጊዜ ድምፃችንን ከፍ አድርገን አናነብም ዝቅ አድርገን የምናነብበት ሂደት ነው በእነዚህና መሰል ሁኔታዎች ድምፃችንን ዝቅ አድርገን እናነባለን ከፍ አድርገን የምናነብበት ሁኔታ ምሳሌ የሆነ ዝግጅት ኖሮ መክፈቻ ቁርአን ተደርጎ በቁርአን መክፈቻ ላይ እስቲያዛ ከፍ ተደርጎ ይነበባል እንዲሁም ደግሞ እናትናኒ እየተማማርነን ያለ ነው በምንማማርበት ጊዜ እስቲያዛን ድምፄን ከፍ አድርጌ አነባሉ እና መሰል ሁኔታዎች ላይ ድምፃችንን ከፍ አድርገን እናነባለን ማለት ነው ሌላው እስቲያዳ ከበስመላ ና ከምዕራፉ መጀመሪያ ጋር ያለው ዋነባብ በተመለከተ ነው እንግዲህ ሰዓታችን ከበቃን እስቲያዳ ና በስመላ ምዕራፉ መጀመሪያ ጋር ያለውን አነባበብ እንመለከታለን ያ ማለት ምንድን ነው ምሳሌ አዲስ ሱራ ሊሆን ይችላል ሱረት ልፋቲሓ ሱረት ልፈለቅ አው ሱረት ብቻ ከሱራው መጀመሪያ ላይ ከሱረቱ ተውባ ውጭ ማለት ነው ሱረቱ ተውባ ሁላችሁም እንደምታውቁት እስቲ በስመላ የለውም እሱ ደግሞ ለምን እንደሆነ እንመለከተዋለን እንሻአላ ነገር ግን እስቲዓዳ በስመላ ያለውን ሱራ በምንጀምርበት ጊዜ ከበስመላ ጋር ና ከሱራው መጀመሪያ ጋር ያለውን የአነባበብ ሂደት በተመለከተ ስንት አይነት አቀራር እንዳለው እናያለን ነገር ግን ሰአቱን ስመለከተው ያው እየተገባደደ ስለሆነ የስቲያዳን ያነባበብን ሁኔታ እና በስመላን በሚቀጥለው ፕሮግራማችን ብናዩ የተሻለ ነው ብዬ ነው የምገምተው ስለዚህ እንሻላ እስካሁን የተመለከትናቸውን የድባብ ፍጥነት ደረጃዎችን በተመለከተ እንደዚሁም ደግሞ እስቲያዳ ምን ማለት እንደሆነ እና እስቲያዳን ብለን ማለት መጀመር እንዳለብን የስቲያዳ ድንጋጌዎች እና የስቲያዳ አይነቶችን በተመለከተ ያው እንሻላ በደንብ አድርጋችሁ አዳምጧቸው ለመተግበርም ሞክሩ እንሻ